ነገር ግን ይሄ ስኳር የሚያደን ብዬ የተነሳሁት ነገር በስኳር ምክንያት የሚመጡትን ኮምፕሊኬሽኖች ማስወገድ የሚችል ሆነው አገኘ ሆድና ጀርባ ሆኖ ነው ያለው የዘመናዊ ሀኪሙ የባህል ሀኪሙን ይኮንናል የባህል ሀኪሙ ዘመናዊ ሀኪሙን ይኮንናል እንደ የኒውትሪሽን ህክምና ኮ በዘመናዊ ህክምና ውስጥም አይለም አይረን ብሎ ፋርማሲ ላይ ተገዛለን አይደለ እንዴ መልቲቫይታምን ብለ ትገዛለ ምግቦች ናቸው እኮ እነዚህ ያው በታብሌት መልክ ስለተሰሩ ነው እንጂ የእውቀትም ባለሙያዎችን የልምድ ባለሙያዎችንም ወደ አንድ ቦታ ብናመጣ ዛሬ እኮ ህንፃዎች እየተገነቡ ያሉት እኮ በኢትዮጵያ ባፈራቻቸው ኢንጂነሮች ብቻ አይደለም እውቀት ያላቸው ኢንጂነሮች አሉ ዲግሪው የሌላቸው ዲፕሎማው የሌላቸው ግን አክቲንግ ኢንጂነሮች አሉ ያን ጊዜ ከጀመርከው ሁኔታ በጣም በተሻለ መልኩ ብድግ ማለት እና ውጤታማ መሆንን መመስከር ይቻላል የሀገሪቷ ፖለቲካ አሁን የተሻሻሉትንም ነገሮች ሙሉ ለሙሉ በተግባር ለማምጣት ችግር ፈጥሯል የሀገሪቷ ፖለቲካ የቀጣውን ከኋላ የሚመጡትን ሰዎች ቦታ ይዘን ተቀምጠን ያለን በርካታ ኢንተርፕራይዞች አሉ እኛ ፎካል ፐርሰን ሆነ መውጣት ካልቻል ወደ ጥቃቅን ለመምጣት እንኳን ሰዎች ብዙ ፍላጎት ላይ ኖራቸው አሁን ያንተ በኒውትሬሽን መልክ እየተጠቀመ ያለው እንደ ምግብ ይጠቅማል ተብሎ አቶ መለሱም ትንሸት ያደረጉበት ሁኔታ እንደነበር አስታውሳል ምግቡ ራሱ መድኃኒት የሚሆናል ምግብ የሚሆናል ምክንያቱም ምግብ መድኃኒትን መተካት ይችላል መድኃኒቱ ባያድን እንኳን የጎኒዎች ጉዳቱ ሪዘርቫቲቭ አንተን ጉበትን ኩላሊትን ሌሎችም ነገሮች ሊጎዳ ይችላል በሀገራችን ኮንቴክስ ማዳበሪያ ላይ ማዳበሪያ የሚደረገው አፈሩ ተጠንተው ነው እንዴ አፈሩ ሳይጠና ነው እኮ ማዳበሪያ እየተደረገ ያለው አንድ ዘመናዊ ሀኪም የሚያክመው የሀክምና ያይና ነው አንተ ባህላዊ ሀኪም ጋር ሂድ ብሎ ይልቋል ይሄ መለመድ አለበት እኮ በሀገራችን ለባህል ህክምናው ፍቅር አለኝ ለምን የሀገር እጽዋቶች ሰዎች ማዳናቸውን አውቃለሁ ወደፊት አንድ ስቴፕ ወደፊት እንዲሄዱ ፈልጋል ኮሶም በቀላሉ ማዳን የሚችል መድኃኒት በባህል ህክምናው ቡድን ተሰርቷል አድማጮቻችን እንደምንሰምታችኋል ነው ይህ በኛ ቲቪ በየሳምንቱ በዚህ ሰዓት የሚተላለፈው ተፈጥሮና ሳይንስ ፕሮግራም ነው የዛሬው እንግዳዬ ለረጅም ጊዜ አብረን ማህበራት መራ የነበረ የባህል መድኃኒት አዋቂ የሆነ ሎሬት አለም መኮንን ይባላል ከእሳቸው ጋር ብዙ በባህል መድኃኒት እና በእጽዋት ላይ የምናወራቸው ነገሮች ስለሚኖሩ አብራቸውን ቆዩ ጓንደና መቷት ሎሬት እንኳን ደና ቆዩኝ አቶ ሰንሰገድ አንተ እያልኩ በኤርቶ ምክንያቱም ሁለታችን ማብረና ረጅም ጊዜ የሰራ ባልደረቦች ደረጎ ስለሆነ ይመቸኛል ትክክል እጽዋት አዋቂነትህ የሪሰርቸርስ ኢንቨንተርስ ኢኖቬሽን አሶሽን ኢትዮጵያው ገንዘቢያች ነበር አንተን የዋና ጸሐፊ ነበርኩና በዛን ወቅት በስኳር ላይ መድኒት መሆን የሚችል ኒትሬሽን ቫሉ ያለው እንደ ምግብነትም ወይም እንደ ሌላ ምግብአት ይሆናል ተብሎ የሚታሰብ አይነት ፈጠራ ፈጥረህ እንደነበር አስታውሳለሁ አሁንም መተዳደሪያ እንደሆነ እና ፓክት እያደረግ እንደሚሸጥ ብዙ ሰው ያሞጋሹት እና እያደነቁት መሆኑ በአይኔም በጆሮ የማያሳምቻለሁ እና እስኪ ከሱ ከአጀማመርን ጀምር መጀመሪያ የኬሚስትሪ አስተማሪ ነበርክ ወደዚህ ለምን ለመጣህ አባትም እንደ ነበሩ መሆናቸውን ስተዋር ነበርና ያለ ተመልካቾቻችን እስኪ በሰፊ ው እንግዲህ አቶ ወሰን ሰገድ በማህበር ውስጥ አብረህኝ እንደነበር የዋንተን ማስቀድመ ተናግረሃል ብዙ ውጣ ውረዶችንም አብረን አሳልፈናል እኔም ደግሞ ያኔ ይሄንን የፈጠራ ስራ ሰርቼ ወደ ኢትዮጵያ አምራዊ ንብረት አምጥቼ ለማስመዝገብ ያለፍኩትንም ፈተናዎች አብዛኛውን አይተዋል ለማስመዝገብም ውጣ ውረድ ነበረ ኒውትሪሽናል ቫሊዩም ለማሰራት ብዙ ውጣ ውረድ ነበረ ወይ እነዛን ችግሮች በሙሉ ከእግዚአብሔር ጋር በማለፍ እንዲመዘገብ ተደርጓል መሰረተ ሀሳቡ በልጅነቴ በውስጤ የተቀረጸ የልጅነት ምኞት ነበረ ልጅነት ምኞቴ የተነሳው ወላጅ አባቴ ጋር መቶ ከሚታከሙ ህሙማንን በማየት ነው ብዙ ህሙማኖች አባቴ ጋር እየመጡ ሲታከሙ ቶሎ ይድናሉ መተው እጆ መድኃኒት ነው እርሶን ያሩል እያሉ በጣም ይመርቁታል አባቴን አባቴ ያው የዘመናዊ ህክምና ፋርማሲ ነበረው እና ነገር ግን አንድ ሰው አጋጠመኝ ስሩ አመቱን ሙሉ አባቴ ጋር እየመጡ መድኃኒት የሚገዙ በየቀኑ መርፌ የሚወጉ ጠዋትና ማታ ሰባተኛ ክፍል እያለው ይሄ ጥያቄ ለአባቴ ያቀረብኩ ለምንድን ነው ኮሎኔል ተፈራ ሁልጊዜ ጊዜ መርፌ የሚወጉት ብዬ አባቴን ጠየቅኩት ይህንም በተለያዩ ሜዳዎች ላይ በተደጋጋሚም ተናግሬዋለው እና አይ ኮሎኔል ተፈራ እኮ ስኳር ነው የሚያማቸው የእድሜ ልክ ህክምና ነው መድኃኒቱ ከቆመ ሊሞቱ ይችላሉ ብሎ ስለ ስኳር መን በዛች ሰዓት ሰባተኛ ክፍል እያለው የመጀመሪያው ስኳር ታማሚን የማቀው እሳቸው እንደሆኑ በዛ ደረጃ ጀምሮ የሆነ ነገር ውስጥ የሰረጸ ነገር ግን ሲጸርጽ አባቴ ምን ቢለኝ ጥሩ መሰለ ሳይንስ እያደገ እንደሚሄድ ነገረኝ እና ሳይንስ እያደገ ስለሚሄድ አሁን እድሜ ልክ የሚወሰደው መድኃኒት ወደ ወራቶች ወደ ተወሰኑ አመት ወደ ሳምንታት እንደዚሁ እየቀነሰ ሊመጣ ይችላል በተለያየ ጊዜ ግኝት እየተገኘ ሲመጣ ከሆነ እኔ ራሴ ሰራዋለሁ አልኩት ለአባቴ ምኞት ነው እንግዲህ የበዛ ሰዓት ቃል ውስጤ እያደገች መጣች እኔ ደሞ መምህሮ ወንኩኝ ከዛም አልፎ ደግሞ ላቦራቶሪ አክሰሱም እጄ ላይ ነበረ ስለዚህ ይሄን ነገር አባቴ የነገረኝን ነገር ከረዥም አመት በኋላ ጎሬ ሃይ ስኩል ላብ ላይ እየሰራው ትዛለኝ ትዝ ሲለኝ ጅምሩ እዛ ነው የተጀመረው እዛ ጀመርኩና ጥሩ ፕሮሰስ እየሄድኩ እያለው በመሀል የሆነ ክረምት መጥተውን የተዛወርኩ ወደ አዲስ አበባ ከኢሉባቦር ወደ አዲስ አበባ ሲዛወር። ዶክሜንቶቹ ማስታወሻዎች ምናምን የተለያዩ መጽሐፎች ውስጥ እቃ ሲጓጓዝ የሚጠፋለ ይመጣለ ግን ከመጡት ውስጥ ትንሽ ቁራጭ ወረቀት ከረዥም ጊዜ በኋላ ወደ ሰንዳፋ መጥቼ ስራ ስሰራ ከዲክሽነሪ ውስጥ አገኘው ያቺ ወረቀት ይዤ እንደገና ሰንዳፋ ላይ ጀመርኩት ስራው እና የተለያዩ ቅመማ ቅመሞች ከተለያየ ገበያ ሮብም ቅዳሜም ገቢያ እየወጣው እየገዛሁ እነዛን ነገሮች እየሰራው ልዩነቶቹን የማየው የተለያየ ስፔሲፊክ በነፊት አላቸው ይህን ስፔሲፊክ በነፊት ደግሞ ወደ አንድ ቦታ በመጣው በሚል ሳቤ ባለው የተለያየ ሬሽ በማውጣት ወደ አንድ ቦታ በማምጣት የመጀመሪያውን ፎርሙላ ይንሰራው ይህን የመጀመሪያ ፎርሙላ ስሰራ ወይት በጣም ይቀንስ ነበር ሪዛልቱ ጥሩ ነው የሰውየውን ክብደት ግን በጣም ሉዝ ያደረጋል እና ያንም ፎርሙላ እንደገና አሻሽዬ ወይት ሉዝ የሚያደረገውን ለብቻ ወጣውና ለዲያቤቲክስ ኮምፕሊኬሽን የሚያገለግ ስኳር የሚያደንብዬ ብዬ ነበር አስብ የተነሳት ነገር ግን ይሄ ስኳር የሚያደንብዬ ብዬ የተነሳት ነገር በስኳር ምክንያት የሚመጡትን ኮምፕሊኬሽኖች ማስወገድ የሚችል ሆነው አገኘት ኮምፕሊኬሽኖቹ እየተወገዱ ሲመጡ ግን ህሙማኖቹ መድኃኒታቸውን እየቀነሱ ወደ ኖርማል ሬንጅ የሚመጣበት ሁኔታ ነው ያለው እንጂ በቀጥታ ስኳሩን አድኖ ወደ ኖርማል ሬንጅ የሚያመጣ አይደለም በስኳሩ ምክንያት የሚፈጠሩ ተጓዳኝ ህመሞችን እያስወገደ ፋይናሊ ግን ጤነኛ ስኩ ምንም ስኳር የሌለባቸው የኩሙሌቲቫቸው የሄሞግሎቢን ኤዋንሲያቸው መጥቶ ወደ ኖርማል ሬንጅ እንደሚገባ አረጋገጥኩ አሁን በዚህ ሰዓት እንግዲህ ምርቱን እያመረጥኩ በመላው ዓለም ክሊየንቶች አሉ ተጠቃሚዎች ማለት ነው በአፍሪካ በአውሮፓ በአሜሪካ በአረብ ሀገራት በኤዥያ በርካታ ተጠቃሚዎች አሉ ነገር ግን የእኛ ተጠቃሚዎቹ ምንድን ነው ወደ ኢትዮጵያ ሲመጡ ወስዶ ወደ ሀገራቸው የሚሄዱ ሰዎች ናቸው ኢትዮጵያያኖችም አሉ ሌሎችም ዜጋዎች አሉ ምርቱን እየተጠቀሙ ነው አሁን ግን ምንድን ነው መንግስት ከረዳኝ መንግስት ከረዳኝ አሁን እኔ የማመርትበት ፕሮሰሱ በፓውደር መልክ ነው እየቀረበ ያለው ማለት ነው ይህንም ፓውደር ወደ ካፕሱል ብንቀይረውና አንድ ትክክለኛ ኢንዱስትሪ ማኒፋክቸሪ ተቋቁሞ ፕሮሰሱን ወደ ካፕሱል ቀይረ በካፕሱል መልክ ወደ ተለያዩ ሀገራት ኤክስፖርት ማድረግ ቢቻል አንደኛ ሀገሪቷ ተጠቃሚ ናት ሀርድ ከረንሲ ሊያመጣ ይችላል አሁን ግን እኮ አገሪቷ አርድ ከረንሲ እያገኘች አይደለችም ምርቱ ግን ከእኛ ጋር እየተገዛ አሜሪካ እየሄደ ነው አውሮፓ እየሄደ ነው ለንደን እየገባ ነው ካናዳ እየገባ ነው ግን አገሪቷ በነፊሸሪ አይደለችም እኔም በነፊሸሪ አይደለሁም። ማንም የመጣ ሰው ገዝቶ ስለሚሄድ ማለት ነው ስለዚህ ይህንም መንግስት ትኩረት ሰቶት ለፈጠራ ስራዎች የትኛውን ነው ፕራሪቲ የምንሰጠው ቅድሚያ መስጠት የሚገባን የቱ ነው የሚል የስራ እድል ፈጠራ የሚባለው ቢሮ እዚህ ላይ ትኩረት አድርጎ በጥቃቅንና አነስተኛ ውስጥ በርካታ የፈጠራ ስራዎች አሉ ከእነዚህ ነገሮች ሀርድ ከረንሲ የሚያመጡ ኤክስፖርት መሆን የሚችሉ በመለየት ቅድሚያ እየሰጡ ብዙዎቹን በጥቃቅንና አነስተኛ ውስጥ ያሉትን ነገ ባለ ትላልቅ እንዲሆኑ ማድረግ ይቻላል ብዙ ኢንዱስትሪዎች ግን ተቀብሮ ነው ያሉት በጥቃቅንና አነስተኛ ውስጥ እነዚህ ጥቃቅንና አነስተኛ ውስጥ ያሉ ኢንዱስትሪዎች ቢወጡ ብዙ ኢንዱስትሪ ሀገራችን ላይ መንግስት ለወደፊት ኢንዱስትሪ ለማስፋፋት ያቀደው ኢንዱስትሪያል ፓርክ እየተባባለ እኮ እየተቋቋመ ነው ያለው ግን የራሳችንን ኢንዱስትሪ ፓርክ እኮ ሲሰራ ከቻይና እያመጣን ከተለያየ ሀገራት ሰው እያመጣን ነው ኢንዱስትሪ ፓርኩ ላይ ሰዎቹ እየሰሩ ያሉት የእኛ ከጥቃቅንና አነስተኛ ወጥቶ እዛ ኢንዱስትሪ ፓርክ ላይ እየሰራ ያለ እኔ አይደሆን ነው ስለዚህ እነዚህ ነገሮች መንግስት ቦታ በመስጠት ስታንዳርዱን ያሟላ ለምሳሌ አሁን እንደኔ ምርት ማለት ነው የኢትዮጵያ ምግብና መድኃኒት አስተዳደር ቁጥጥር ስታንዳርድ አለው ለአንድ ማኒፋክቸሪ ማለት ነው ለምግብ ማኒፋክቸሪ ያንን ስታንዳርድ የጠበቀ ማምረቻ እንድንሰራ መንግስት እገዛ እያደረገልን። ወደ ስራ ቢገባ ስለ እውነት ለመናገር ከሆነ ብዙ ባለሙያዎች በዚህ ዘርፍ በኒውትሪሽን የተመረቁ ባለሙያዎች አሉ በፋርማሲ የተመረቁ አሉ በኬሚስትሪ የተመረቁ አሉ አናላይቲካል ኬሚስትሪ አሉ አፕላይድ ኬሚስትሪ አሉ እዚህ ዘርፍ ውስጥ ብዙ ቦታ ላይ መግባት የሚችሉ ባለሙያዎች ወደዚህ ዘርፍ መምጣት ይችላሉ ነገር ግን አሁን በአንድ ሰው አእምሮ ብቻ ይህንን ሁሉ ራን ማድረግ ይከብዳል ስለዚህ አንድ ጋይደር ካለ በዛ በሚመራው ሰው በፈጠራ ባለቤቱ አማካይነት ያ ራእይ ወደ ውጭ ወጥቶ ፕሮፌሽናል የሆኑ ሰዎች እዚህ ሙያ ውስጥ ቢገቡ አንደኛ ብዙ በሽተኛ ብዙ መድኃኒት ከመቃም በቀላሉ በምግብ ራሱን እንዲጠብቅ እንዲድን ማድረግ ይቻላል ዛሬ ሃርድ ከረንሲ ብዙ ነው የተለያዩ መድኃኒቶችን ለመግዛት ህዝቡ በጣም ውጣ ይበዛበታል መከራ ይበዛበታል እንደገና ደግሞ በኢትዮጵያ ኮንቴክስት የጤና ጥበቃ ሚኒስቴር ፕሪቬንሽን በሚለው ላይ ነው መሰረቱ አዎ በሽታን የመከላከል በሚል መርሃ ግብር ውስጥ ነው ያሉት ይህም በሽታ መከላከል በስሎጋን ነው እንደ ምንከላከለው በምግብ መከላከል መቻል አለብን በዚህ ዙሪያ የሚሰሩትን ሰዎች እኮ ጤና ሚኒስቴር ወደፊት አምጥቶ ፓብሊኩን ፕራይመሪ የሆነ የህክምና እርዳታ እንዲያደርጉ ሰዎች በቀላሉ እንዲድኑ እያደረገ ከበድላለው ነገር ደግሞ ለትላልቅ የህክምና ዘርፍ ላይ ሄዶ ጤነኛ ህብረተሰብ ጤነኛ ዜጋ ማፍራት ይቻላል ነገር ግን አሁን ሆድና ጀርባ ሆኖ ነው ያለው የዘመናዊ ሀኪሙ የባህል ሀኪሙን ይኮንናል የባህል ሀኪሙ ዘመናዊ ሀኪሙን ይኮንናል ናትሮፓቲክ ትሪትመንቱ እንደኔ አይነቱ ደግሞ በምግብ ህክምና የሚያደርገው ደግሞ በሁለቱ መካከል አክሴፕታንስ የለውም ፓብሊክ ላይ ግን አክሴፕታንስ አለ እኔ እንዴት ነው አንድ ሚኒስቴር ቤት አንድ ኦርጋናይዜሽን ፓብሊክ ይሄ ሁሉ ፓብሊክ እነዚህ ሰዎች የሚጠቀመው በምን ምክንያት ነው ተብሎ አያስጠኑም እንዴ እዛ ቦታ ላይ ኮል ያገኙ ይችላሉ እኔ ላያምኑ ይችላሉ አንተን ላያምኑ ይችላሉ ሌላውንም ባለሙያ ላያምኑ ይችላሉ ግን 85 የኢትዮጵያ ህዝብ የባህል ህክምና ተጠቃሚ ከሆነ ከዚህ የባህል ህክምና ውስጥ ትራዲሽናል ፕሮሲጀሩን ተከትሎ የሚታከሙ እነማን ናቸው ኒውትሪሽኑን ተከትሎ የሚታከሙ እነማን ናቸው እንዴ የኒውትሪሽን ህክምና እኮ በዘመናዊ ህክምና ውስጥ አይለ አይረን ብሎ ፋርማሲ ላይ ትገዛለ አደለ እንዴ መልቲቫይታምን ብለ ትገዛለ ምግቦች ናቸው እኮ እነዚህ ያው በታብሌት መልክ ስለተሰሩ ነው እንጂ ስለዚህ እኛ ጋር ያለንን አሁን ፕሮዳክት ዊካንዱ በታብሌት መልክ ማድረግ ይቻላል በካፕሱል መልክ ማድረግ ይቻላል በኦይል ካፕሱል አለ እንደ አሳ ዘይት የሚይዙ ካፕሱሎች የለው ፈሳሽ አድርገ በኦይል መልክ በካፕሱል ማቅረብ ትችላለ ይሄ ግን የማን እጅ ይፈልጋል የመንግስትን እጅ ይፈልጋል የጤና ሚኒስቴርን እጅ ይፈልጋል የምግብና መድኃኒትን እጅ ይፈልጋል የህብረተሰብ ጤና ኢንስቲትዩትን እጅ ይፈልጋል ለምን አንድ ስንሆን ብርቱ ነው የምንሆነ ስለዚህ አሁን እንኳን የእኔ ምርት ማለት ነው በሀገር አቀፍ የኢትዮጵያ ምግብና መድኃኒት ስታንዳርድ ውስጥ እንዳይገባ ያደረገው የምርቱ ፕሮብሌም አይደለም የማምረቻ ቦታው ችግር ነው ለምን ማምረቻው በጥቃቅን ውስጥ ነው ያለው ስራው ደግሞ በትልቅ ደረጃ ላይ ያለ ነገር ነው ይህንን እንኳን እንዴት ነው ስራውን እንደ ስሙ ከፍ አድርገን በአገራቀፍ ደረጃ ቡም እንዲያደረግ እንዴት እናደርጋለን እኔ ጠይቄ ሳይሆን መንግስት ጠይቆኝ ሊሄድ ይገባል ብዬ ያስባለሁ ምክንያቱም እኔ ብዙ ቢሮ አንኳኩቻለሁ እያንዳንዱ ቢሮ ሳንኳኳ የተለያዩ መልሶች መጥተውልኛል ያንንም ቀደም ሲል ሪሰርቸርስ ኢንቬንተርስ እንደ ኢኖቬተርስ አሶሲሽን እያለ የምታውቃቸው ብዙ ታሪኮች አሉ ማለት ነው እና ይሄንን ይመስላል አገራችን ባለሙያዎችን የእውቀትን ባለሙያዎችን የልምድ ባለሙያዎችንም ወደ አንድ ቦታ ብናመጣ ዛሬ እኮ ህንፃዎች እየተገነቡ ያሉት እኮ በኢትዮጵያ ባፈራቻቸው ኢንጂነሮች ብቻ አይደለም ነገር ግን ቀደም ሲል ፕራክቲካል እውቀት ያላቸው ኢንጂነሮች አሉ ዲግሪ የሌላቸው ዲፕሎማ የሌላቸው ግን አክቲንግ ኢንጂነሮች አሉ የልምድ ኢንጂነሮች አሉ እነሱ ታክሎበት ነው እ አሁን ሀገራችን ላይ ህንፃ እየተሰራ ያለው እንጂ እውነት ኢትዮጵያ ውስጥ የሚሰሩትን ህንፃዎች በሙሉ ፉልፊል ለማድረግ ሀገሪቷ ያን ያህል ግራጁዌት የሆነ ሲቪል ኢንጂነሮች አሏት። ያ ነው ስለዚህ በዘርፉ ኬሚስትሪ ላይ ያላቸው እውቀት ወደ ውጭ እንዲወጣ የኒውትሪሽን ወደ ውጭ እንዲወጣ እነዚህ ነገሮች የባህል ህክምና ወደ ውጭ እንዲወጣ አባቶችን እያሰባሰቡ እውቀት እያረጁ የሞቱ ነው ያሉት እነዚህ ሰዎች እነሱን እኮ መድኃኒት የሚሆን ነገር እናገኛለን ኒውትሪሽን የሚሆን ነገር እናገኛለን ይህንን እውቀት እንዴት ነው እኛ ዲጋ ለቀጣው ትውልድ ማስተላለፍ የምንችለው የኔ አንድ ግለሰብ ጩት የሌሎች የባህል ሀኪሞች ጩት አይደለም ኢንስቲትዩሽን ሊኖር ይገባል ይህንን ነገር ወደፊት ለማምጣት ማለት ነው የስራ እድል ፈጠራን ኢንስቲትዩሽን አለ እሱ በስሩ እነዚህን ስራዎች ለመስራት የትኛውን ቢሮ ነው የሚመለከተው ብሎ ከነዚህ ቢሮዎች ሁሉ ጋር ተነጋግረው እኛ ወደፊት ማምጣት አለበት ድርጅቱ እንደ ድርጅት መቆሞች ምንም ትርጉም የለውም ወደ ተግባር ካልገባ ግዳያን ማህበር አብረን ስንመራ በነበረበት ጊዜ የብዙዎቹን ችግሮች ለመፍታት ፖሊሲውን እስከ ማስቀየር ድረስ የሳይንስና ቴክኖሎጂ ፖሊሲ የተሞገድ ካስቀሩት አንዱን የነበርኩኝ ከዶክተር አብይም ከአቶ ሀይለ ማርያምም ከአቶ መለስም ጋር ተለውጧል መሻሻል ይታያል አንተ ደግሞ ወዴት መሄድ እንዳለብህ የምታቅሰውነ አስባለሁኝ። ያን ጊዜ ከጀመርከው ሁኔታ በጣም በተሻለ መልኩ ብድግ ማለት እና ውጤታማ መሆንን መመስከር ይቻላል ግን የት የት ቦታ ሄደህ ነው ያስብኩ አልሳካ ያለው አሁን ከጥቃቅን እናንትን መለስተኛ እና ምናምን ሸበሌ ሆቴል ፊት ለፊት እዛ ግቢ ውስጥ አለ አንድ ማኒፋክቸሪንግ የመካከለኛ እና የማኒፋክቸሪንግ ምናምን አቶ አስፋው አበበ የሚባሉ ይማሩት የነበረው ተቋም እነሱ ይህን ማሻሻል እየፈጠሩ እንደነበረ እንኳን እንዳንተ አይነት የሚታይና በተጨባጭ እየሰራ ያለን ተቋም ፈጠራውን ይዞ ቀርቦ መበደር የሚችልበት አይነት ሁኔታዎች ድሮ እንታገልባቸው የነበሩት አሁን ገንዘብ ማግኘት የሚቻልባቸው መንገዶች መፈጠራቸው አሁን ወይዘሮ ሙፈርያት ያሉበት ተቋምም ይህን ሊያግዝ በሚገባ መልኩ የተደራጅ መሆኑ ይገባ የቱ ነው አሁን ለአንተ መሰናክል የሆነብህ ድግ ለመነሳት የሚያስችለውን ነገር ያሳጠህ እዚህ ላይ ምንድን ነው የሀገሪቷ ፖለቲካ አሁን የተሻሻሉትንም ነገሮች ሙሉ ለሙሉ በተግባር ለማምጣት ችግር ፈጥሯል የሀገሪቷ ፖለቲካ ማለት ነው ለምሳሌ በአዲስ አበባ ደረጃ ጥቃቅንና አነስተኛ ወደ መካከለኛ የተሸጋገሩ ወደ መቶ ምናምን ኢንተርፕራይዞች አሉ እነዚህ ኢንተርፕራይዞች በየአምስት ዓመቱ አድገው ለቀጣው እንትን ቦታ መልቀቅ አለባቸው ገብተዋል እኛ ግን አሁን ወደ መካከለኛ ያደግን ነገር ግን ለእኛ ቦታ ተመቻችቶ ያለቀቅን የቀጣውን ከኋላ የሚመጡትን ሰዎች ቦታ ይዘን ተቀምጠን ያለን በርካታ ኢንተርፕራይዞች አለ ይህንን በግል የሳስበው የአዲስ አበባ ከተማ መስተዳደር ከንቲባ ወይዘሮ አዳንቻ ቤቤ ቃል ገብተውልናል የፖለቲካል እንትኑ ሩጫ ደግሞ ስታይ ቅድሚያ የሚፈጠው ነገር የቱ ነው በሚል አይነት ህሳቤ በዛ ሩጫ እየሄዱ ያለው ይመስለኛል እኛን ለመከልከል ሳይሆን ማለት ነው ስለዚህ ቢያንስ እነሱንም የሚረዳ ይህንን ራን የሚያደርግ ባለቤት በተቻለ መጠን በሆነ ፎካል ፐርሰን ተቀምጦ የስራ እድል ፈጠራው ራሱ በእነዚህ ዙሪያዎች ላይ እንዲሰራ ተሰርቶ ደግሞ ሱፐርቫይዝ እንዲደረግ አድርገው ካልሰሩ በስተቀር ዛሬ ከንቲባ ብቻቸውን ብዙ ቦታ ገብተው ይህንን ያስተካክላሉ ለማለት አያስደፍረኝም አዳጋጭ ነው ደግሞ እና ሁለተኛ በውስጡ የተንሰራፉ ቀደም ሲል የነበሩ የሙስና አሰራሮች ብዙ ነገሮችን እየተለቀሙ እየተመነጠሩ እየወጡ ነው ኮምፕሊት ወጥቶ የማለቅ እድሉ ደግሞ እኛ ቦታ ብንይዝ ብንወጣ ይህንንም ለማጣራት ይረዳቸዋል ለከንቲባው ጽፈት ቤትም ማለት ነው ለምንድን ነው ውጭ ቦታ ውጭ ወጥቶ ሊሰሩ የሚችሉ ብዙ ሰዎች ይኖራሉ ያቺን ቦታቸውን እያከራዩ የሚኖሩ ማለት ነው ይሁን ከሞላ ጎደል እየተቀረፈ የመጣ ጉዳይ ነው በተለይ እኔ ባለውበት ወረዳና ክፍለ ከተማ ላይ ማለት ነው ግን በርካታ ኮምፕሌኖች አሉ በዚህ ዙሪያ ማለት ነው ስለዚህ መውጣት የሚገባው ይውጣ መግባት የሚገባው ይግባ መውጣት የሚገባው ደግሞ ሲወጣ እያንዳንዱ መካከለኛ ደረጃ የደረሰ ሰው እኮ ካፒታል አለው አደል እንዴ ያንን ካፒታሉን ይዞ በሚወጣበት ሰዓት የማምረቻ ቦታ ለመገንባት በፕላኑ መሰረት ለመገንባት መንግስት የባንክ ብድር ማመቻቸት ነው በጣም ቀላል ነገር ነው እኮ ምክንያቱም አሁን የእኛ ማምረቻ ወደ መካከለኛ ሲሸጋገር ሁሉም ማምረቻዎች አንድ ነጥብ አምስት ሚሊዮን ነው የሚለው እኛ ኮ ከዛ በላይ ካፒታል ያለን ሰዎች ነን። መንግስት ካስቀመጠው ካፒታል በላይ ያለን ሰዎች ነው ስለዚህ ቢያንስ እኛን ከዛ አባሮ እነዛ ወደዛ እኛ ደግሞ መስራት ስንጀምር እኛን እያዩ በርካታ ሰዎች ወደፊት ይመጣሉ እኛ ፎካል ፐርሰን ሆነ መውጣት ካልቻል ወደ ጥቃቅን ለመምጣት እንኳን ሰዎች ብዙ ፍላጎት ላይ ኖራቸው ይችላል የዚህን ኢንተርፕራይዝ ስራ የሚያበረታታው እዚህ ጋር ቦታ ማግኘት ሲገባቸው ሳያገኙ የተቀመጡ በርካታ የኤንተርፕራይዝ ባለቤቶች አሉ እነዚህን ሰዎች ወደፊት እናውጣ ወደፊት በምናወጣበት ሰዓት በርካታ የፈጠራ ሰዎችን ወደፊት ማምጣት እንችላለን እኛ ግን ወደፊት ሳንወጣ ብዙዎች ወደፊት ምን አይቶ ነው ሞዴል አይቶ አንድ ሰው እኮ አትሌት ሀይሌ ገብረስላሴን አይቶ ብዙ አትሌቶች ወደፊት ይወጣሉ ደራርቱን አይቶ ወደፊት ይወጣሉ ከኢንተርፕራይዞች ከጥቃቅን ተነስቶ እዚህ ደረሱ የሚባሉ ግለሰቦች እነማን ናቸው ምናልባት ዳንቴክኖክራፍት ቴክኖክራፍት ይመስልኛል አቶ ዳንኤል መብራቱ እንደ ፎካል ፐርሰን ኢትዮጵያ ውስጥ ወስደው ማለት ነው ከጥቃቅን የተነሳ በአምስት ብር ከምናምን ጀመርኩ ብሎኛል አቶ ዳንኤል መብራቱ ማለት ነው ዛሬ ግን ያለበትን በአፍሪካ ደረጃ ያለ ሰው ነው ስለዚህ ከዚህ ቦታ ተነስቶ ሌሎች ከዚህም ተነስቶ እዚህ መድረስ ይቻላል የሚለውን ግንዛቤ ሰዎች እንዲወስዱ እኛ መስራት እንችላለን አቅሙ አለን አቅሙ ሲጠፋ ደግሞ መበደር እንችላለን ቦታ ወደፊት ያውጡ ትውልድ ወደፊት እኛን ናይቶ እንዲመጣ ማለት ነው አሁን እኛ ጋር ያለ በነበረ ጊዜ አመራር ላይ በነበርክበት ሰዓት ላይ ወደ ራስህ ድርጅት እና ተቋም ስከመፍጠር በፊት በፒልሲ እንዲደራጅ ነው በአክሲዮን ደረጃ እኛም ሁሉ ሸር እየገዛን እንደነበር አስታውሳሉ እንደተቋረጠ አይገባኝም በኋላ ግን ከሌላ ጓደኛ ጋር ወይም ወዳጅ ጋር ገንዘብ እሱ አንተ እውቀት ይዛችሁ ይህን ተቋም መክፈትን አስታውሳሉ ያ ሁኔታ ለሌሎች ትምህርት ሊሆን የሚችል ነገር ካለው እንደው በእሷ ጉዳይ ላይ ልታነሳ የምችለው ካለህ በዛን ጊዜ በሪሰርቸርስ ኢንቬንተርስ ን ኢኖቬተርስ አሶሲሽን ውስጥ እያለን አክሲዮን ተዋቶ ስራ ለመስራት አስበን ነበር ያንተን ፈጠራ ነው የኔን ፈጠራ በአክሲዮን ወደ ገበያ ለማቅረብ ተስማምተን አክሲዮን ተዋጥቶ ወደ 300 ምናምን ብር ተዋጥቶ ነበር ኢኒሽል ካፒታል ተብሎ ማለት ነው በዛን ሰዓት ግን ምን ችግር ተፈጠረ ቦርድ ብለን የሰየም ሰዎች ፎርሙላው የማህበሩ ሀብት መሆን አለበት ያንተ መሆን የለበትም የሚል ጥያቄ ስላነሱ አይ ፎርሙላው የግሌ ነው እኔ ደግሞ ሎያሊቲ ማግኘት አለብኝ አክሲዮኑ ደግሞ ከትርፉ ፕሮፊት ፈንድ ማግኘት አለበት በዚህ መልኩ ነው እንጂ አክሲዮን መቋቋም ያለበት የእኔን ፓተንት የድርጅቱ አድርጎ የሚወሰድ ከሆነ ይሄ አያስማማኝም ብዬ ድርጅቱ እንዲፈርስ ተደረገ ድርጅቱ ከፈረሰ በኋላ ደግሞ ከሁለት ግለሰቦች ጋር ተነጋግሬ ስራ ጀመርኩኝ ስራ ስጀምር እነሱ ገንዘብ አምጥተው እኔም ስራይን አርጌ ስመጣ እነሱ ጋር ተመሳሳይ ጭቅጭቅ ተፈጠረ ጀምረን ፍቃድ የማውጣት ፕሮሰስ ላይ ደረስ ፍቃድ ለማውጣት የማምረቻ ቦታ ተከራዩ ስላቸው የማምረቻ ቦታ ሳይከራዩ ቀሩ እነሱ ግለሰቦች ማለት ነው ከዚያ በኋላ የማምረቻ ቦታ ተከራይታቸው ንግድ ፍቃድ ካልወጣ እኔ ደግሞ ጓዳ ውስጥ ቁጭ ብዬ መስራት አልችልም ፍቃድ መውጣት አለበታል ከነሱ ጋር እንካስ ያተፈጠም ድርጅቱ እንዲፈርስ ተደረገ ፍርድ ቤት ከሰሱኝ ሶስት ዓመት ሙሉ ፍርድ ቤት ተመላልሼ ከሱ ጋር መስራት አትችሉም የራሱ ፓተንት ነው ራሱን መስራት ያለበታሉ። እኔ በዛች ሰዓት ካገኘኋቸው ሳንቲሞች አጠረቃቅሜ መፍጫዎች ምናምኖች ገዛዝቼ ወደ ጥቃቅንና አነስተኛ ኤንትርፕራይዝ ሄጄ ስራውን ወደፊት በግሌ ማምጣት ችዬ እዚህ ደረጃ ላይ ደርሻል አዎ ምንድነው ብዙ ቦታ ላይ አንተ አይነት ሁኔታ እንጀራን እንዳይሻግት ከሶስት ቀን በላይ ደጋገር ላይ እንዲቆይ ባለው ባለው አሰራራችን የሚሰራ የሚያሻሽል ፈጠራ ነበረኝ እና በሀገር አቀፍ ደረጃ ያለ ንድ ተቋም ወይዘሮ ራሄል የምትባል አሜሪካን ሀገር የነበረች ኢንተርናሽናል እንጀራ ምሸት ከሷ ጋገናይተውኝ ውል የቢዝነሱን ጉዳይ እንጀራው ማሻሻል እሷ ገባዩ ማሻሸል በምችልበት ሁለታች ፓርትነር ሆነ እንድንሰራ ውሉ ከተላከልኝ በኋላ እዚህ ባሉ ሰዎች ማስጠንቼን የሚሄድ ባለሙያም ስለነበሩ በራሴም እንትን ብለን አይቼ መሻሻል ያለበትም ማሻሻል እንደሚቻል ግን ማህተም አድርጌ የሚያስፈልገውን ነገር የራሴን ስምምነት ላኩኝ እና የኔን አይታ ተስማምታበት ካለች ማህተም አድርጋ እንደምትልክ ፈርማ የአካል ሆነ ይሄ ብላ እንደምትልክ ነበር የጠብቀው በዛ ፋንታ ሙሉ ለሙሉ መሰረታዊ ለው ተደርጎ የኔን የእንጀራው እንዳይሻግት እንዳይደርቅ እንዳይከልፍ ምናምን እንዳይሆን የሚያደርጉትን የሚከላከሉትን ጥበቦች ወይም እውቀቶች ባለቤት ሆና ሽርክናው ላይ እንደ ቢዝነሱ መሆን አለበት የሚል ዶክሜንት ላከች እኔም አልፈረምኩበትም ያገናኝን ኢንተርናሽናል ድርጅት ተበሳይተው ወቀሷት አሁን የዛኑ ሰሞን የዓለም አየር እንትን ተብሎ ዳመና ሆኖ እንደ አቧራ ምብር የታገደበት አንድ ወቅት ላይ ነበረ ሆነ ያ ሁኔታ የእሷን የእንጀራ ኢንተርናሽናል ሽያጭ አወቀው አስራአምስት ቀን ለሀያ ቀን በላይ በረራ ቆሙ ነበር በተለያየ ያን ሰዓት የወሰን ያለ ማለት ጀመረች ለእኔ እንደገና ደብዳቤ ቅርታ ጠይቀ መብላ ሁሉ እዛ ውስጥ አልገባም ማለት ምክንያቱም ትንሽ ቀን ያቆይላት ነበር እሷ በየቀኑ የምታመርተው ነገር ኮቸሮ እየሆነ እየተበላሸ ነው ትልቅ ሳራ ውስጥ ነው የገባቸው እና እኔም ላይ እንደስለደረሰ አቀዋለሁ እኛንትን ለተመልካቾቻችን ብጅታ እንዳይፈጥር ለሌሎቹም ትምህርት ይሆናል በሚል ነው እንድታነሳ የፈለግኩት አሁን ያንተ በኒውትሬሽን መልክ እየተጠቀመ ያለው እንደ ምግብ ይጠቅማል ተብሎ አቶ መለስም ፕሪሽት ያደረጉበት ሁኔታ እንደነበር አስታውሳለሁ አብረን እያለን እስኪ እንደው ስለዚህ ዝምተወራው ስለ ስኳር መድኃኒት በምግብነት ያለውን ፋይዳ ዋጋ የምንለውን አሁ እንግዲህ አሁን በአጠቃላይ የዚህ በአለም ላይ የመጀመሪያው ህክምና ቤት ውስጥ ነው ቤት ውስጥ የምታደረገው ህክምና ደግሞ ምግብ ነው ቫራይቲ የሆኑ ምግቦችን በመብላት ኒውትሪሽኑ የተሟላ ምግብ በመመገብ ጤንነትን መጠበቅ ትችላለ በሽታ ማስወገድ ትችላለ አናናስን በመብላት የተለያዩ የአንጀት ትላትሎችን ላትሎችን እንደ ኮሶ የመሳሰሉትን ዱባ በመብላት እነዚህ እነዚህን ፌጦ በመብላት በርካታ የአንጀት ችግሮችን ጥቁር አዝሙድ በመጠቀም ብዙ ነገሮችን ማስወገድ ይቻላል ግን እነዚህን ነገሮች ፎርሙሌት አድርገ ወደ አንድ ቦታ አምጥተ ጥበብ በተመላበት ሁኔታ ብትሰራ የሰው ልጅ አብዛኛውን ጊዜ ምግቡም መድኃኒቱም አንድ ነገር ብቻ ይሆን ነበር ምግቡ ራሱ መድኒትም ይሆናል ምግብም ይሆናል ምክንያቱም ምግብ መድኃኒትን መተካት ይችላል ምክንያቱም አሁን ሳይንስ ኒውትሪሽን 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 የሚለው እኮ እያንዳንዱ ኒውትሪሽን ቫይታሚን ኤ ቫይታሚን ቢ ቫይታሚን ሲ የምትለው ሁሉ እኮ ከምግቦች ነው የሚገኘው ምናልባት በሳይንሳዊ መንገድ ከሄድ ኤክስትራክት ተደርጎ የሚሰሩ ነገሮች ናቸው እነዚህ ደግሞ ኤክስትራክት ተደርጎ የሚሰሩ ነገሮች የራሳቸው የሆነ የጎንሽ ጉዳት አላቸው አንድ ነገር ከእጽዋት ውስጥ ኤክስትራክት አድርገ ስታወጣ ከናቱ ሲድ ከናቱ ዘር ለይተ አክቲቭ ኢንግሪዲያንትን ስታወጣ ቶሎ ሊበላሽ ይችላል ስለዚህ ቶሎ እንዳይበላሽ ደግሞ ዘመናዊው ዘዴ ፕሪዘርቫቲቭ ይጨምርበታል ያቺን ነገር ሳትበላሽ ሁለት ዓመት ሶስት ዓመት ቆይታ እንዲኖራት ማለት ነው ይሄ ደግሞ ፕሪዘርቫቲቭ ለሰዎች የጎንሽ ጉዳት ይዞ ይመጣል በኒውትሪሽን በኩል ከሆነ ግን ሰው ምግቡን መድኒት እያደረገ እየተጠቀመበት ምንም ጎኒዎች ጉዳት ሳይኖረው ሊድን ይችላል ማለት ነው አሁን እኮ በዘመናዊ ህክምና ኮንሴፕት ስትሄድ መድኃኒቱ ባያድን እንኳን የጎኒዎች ጉዳቱ ሪዘርቫቲቭ አንተን ጉበትን ኩላሊትን ሌሎችም ነገሮች ሊጎዳ ይችላል ዳሬ የካንሰር ህመም በጣም ብዙ ቦታ ይወራል ይህ የካንሰር ህመም እኮ ከኒውትሪሽን ብልሽትም የመጣ ነው እኮ ብዙ ነገሩ ማለት ነው ከማዳበሪያ ፕሮብሌምም የመጣ ነው ምክንያቱም በሀገራችን ኮንቴክስ ማዳበሪያ ላይ ማዳበሪያ የሚደረገው አፈሩ ተጠንተው ነው እንዴ አፈሩ ሳይጠና ነው እኮ ማዳበሪያ እየተደረገ ያለው ከፍተኛ ፎስፈረስ ሊኖር ይችላል ከፍተኛ ናይትሮጂን ሊኖር ይችላል ከፍተኛ ፖታሽም ሊኖር ይችላል ይህን ሁሉ ክምችት ያለው ነገር ላይ ሄደ ማዳበሪያ ስትጨምርበት የሚፈጠረውን ምርት አስበው ጤናማ አይደለም ስለዚህ አንድ አፈር ምርት ማዳበሪያ ከመሰጠቱ በፊት ሳምፕሉ ተወስዶ አፈሩ ተጠንቶ ለዚህ አፈር ይሄ ለዚ አፈር ይሄ ለዚ በኢትዮጵያ ውስጥ ምናየው ማዳበሪያ በገፍ ወደ ገበሬ ተልኮ ይሸጣል እንጂ በተጠና መሬት ላይ እየተሰራ ነው እንዲያለው ስለዚህ ዛሬም ህመሙም እንዲያውም እግዚአብሔር ጠብቆናል ከዚህ የበለጠ አለመታመማችን ላለሁ በበኩላይ ማለት ነው ስለዚህ በኒውትሪሽኑም አገራችንን ለመጠበቅ አገራችን ውስጥ ያሉንን እንደው ኢንዲጂኒየስ የሆኑ እጽዋቶችን ለዓለም ብናቀርብ እኮኛ ከነዳጃ ሀብት የበለጠ ሀብት አለ ግን መስመር መዘርጋት ነው የሚያስፈልግ ነው ባለሙያዎቹ ወደ አንድ ቦታ መናናቅ የሚለው ነገር መኖር የለበትም ለምሳሌ እንደ ቻይና እና ሌሎች ኤዥያ ሀገራት አንድ ዘመናዊ ሀኪም የሚያክመው የህክምና ያይና ኖ አንተ ባህላዊ ሀኪም ጋር ሂድ ብሎ ይልል የባህላዊ ሀኪሙ ደግሞ ሂዳንተ ዘመናዊ ጋር ሂድ ብሎ ይልኳል ይሄ መለመድ አለበት እኮ በሀገራችን ላይ ብዙ ሆስፒታል ዞሮ መተው የባህል ሀኪሙ ጋር የሚድኑ አሉ ብዙ ሆስፒታል ዞሮ መተው እኔ ጋር የሚድኑ ሰዎች አሉ እኔም ደግሞ ፔሽንቶቼን አይቼ እስቲ መጀመሪያ ሂዱ አኪማችሁን አነጋግሩ ዶክተር ኮንሰልት አድርጉ ብዬ ምልካቸውም አሉ። እንዲህ አይነት ነገር መለመድ አለበት ህዝቡ ጤነኛ ሆኖ እንዲኖር ለማድረግ ማለት ነው እንጂ በርቀት አይሱ እሱ ባህል ነው እሱ ምናምን ነው ማለት ግን ምን አለ አንድ መድረክ ተይዞ አንዱ አንዱን ቢያስተምር ብንማማር እኮ መልካም ነገር ነው ስለ እውነት ምክንያቱም አንድ ሰው የሜዲካል ዶክተር ሆነ ማለት የሜዲካል ዶክተር ያንን የተማረውን ነገር አጠቃቀሙን በትምህርቱ በራሱ አእምሮ የወሰደውን ነገር ነው ፕራክቲስ የሚያደርገው አንድ የባህል ሀኪም ደግሞ ራሱ እያጠና እየመረመረ ራሱ መድኃኒት እየሰራ ዴቨሎፕ እያደረገ ነው የሚሄደው አየ እንዲያውም እኮ ዘመናዊ ሀኪሞች የእነዚህን ሰዎች ልምድ ቢወስዱ ባላቸው እውቀት ላይ ብዙ መድኃኒት መስራት ይችላሉ አልተጠቀሙበትም እውነቴን ነው ምለ አቅርቦ ቢዙ የባህል ሀኪሞች እንዲ ብዙ አይነት መድኃኒት መስራት ይችላሉ ሜዲካል ዶክተሮቹ ፕሮፌሰሮቹ እና ምንድን ነው ኢንስቲትዩሽኖች አሉ እግዚአብሔር የተመሰገነ ሆን ዛሬ ላይ ለምሳሌ ሁን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በርካታ ነገሮችን እየሰራ ነው በባህል ህክምና ዘርፍ የተለያዩ መድኃኒቶችን ወደ ዘመናዊነት እያመጡ ነው ያሉት ግን የተወሰኑ ተሰርተው መድኃኒቶቹ ወደ ገበያ አልቀረቡ ትንሽ የሆነ የተያዘ እንቅፋት አለ እሱ ነገር ደግሞ የሚፈታበት እኛ ደግሞ እነሱን አይተን በዛ መስመር ውስጥ የምንሄድበት መንግስት ያመቻቻል ብዬ እጠብቃለሁ ስንትና እኔን መራ የነበረው አሶሲሽን ጊዜ ከ238 ሰዎች በላይ የባህል መድኃኒ አዋቂዎች ነበሩ ቴክኖሎጂስቶች ነበሩ በተሌላ ዘርፎች ተመራማሪ እንደነ ሎሬት ታለጌት አይነት ብዙ መጠቀስ የሚችሉ ሰዎች እንደነ ካፒቴን መኮንን ካፕቴ መራ አይነት ብዙ አዋቂ ሰዎች የነበሩበት አሁን ዳንኤልን ቅድም አንስተዋል ዳንኤል መብራቱ እና መኮንን ከኪሳቸው ይህን ማህበራችንን ያግዙ የነበሩ ፈንድ መድቡ የነበሩ የፈጠራ ባለሙያዎች ነበሩ አሁን በሁለት ተከፍለናል ብዬ ያስባል የባህል መድኃኒቱ እናንተ እየመራችሁት ነው ቴክኖሎጂስቶቹን ደግሞ እኛ ያለ ነው እና አሁን በባህል መድኃኒቱና በአገር በቀል እውቀቱ ዙሪያ ላይ ምን ሚና እየተጫወታችሁ ነው አሁን ከተለያየን በኋላ የባህል መድኃኒት ታዋቂዎች ውጤት ምን ላይ ነው ዌል እንደ ጉድ ይሄ ጥሩ ጥያቄ ነው አቶ ስንሰገድ እኔ ከባህል ህክምናው በኒውትሪሽኑ ዘርፍ ላይ ነው ያለሁት ምንም እንኳን በሰፕሊመንት በኒውትሪሽን ላይ ብሆንም ለባህል ህክምናው ፍቅር አለኝ ለምን የሀገሬ እጽዋቶች ሰዎች ማዳናቸውን አውቃለሁ ወደፊት አንድ ስቴፕ ወደፊት እንዲሄዱ ፈልጋለሁ እና እነዚህ እጽዋቶች ወደፊት እንዲሄዱ ለማድረግ በኢትዮጵያ የባህል ህክምና አዋቂዎች ማህበር ጋር ከህብረተሰብ ጤና ኢንስቲትዩት ውስጥ የትራዲሽናል ሜዲሲን ዲፓርትመንት አለ ከነሱ ጋር የባህል ሀኪሞችን እያመጣን ብዙ ምርምሮች እየተደረጉ ነው ያሉት ቀደም ሲል ጠቀሽ ለምሳሌ ከማንኛውም አሁን ገበያ ላይ ካለው የኮሶ መድኃኒት የበለጠ ኮሶን በቀላሉ ማዳን የሚችል መድኃኒት በባህል ህክምና ቡድን ተሰርቷል ግን ወደ መኒፋክቸሪ ገብተው ገበያ ላይ አልዋለም እንግዲህ ሂደት ላይ ነው ያለው እንግዲህ ያንን ዲፓርትመንቱ እንደነገረን የሆነ እንቅፋት አለ ያንን እየፈታን ነው እያሉ ነው ያሉት ኮሮናንም በተመለከተ የተሰሩ ነገሮች አሉ እነዚህ ነገሮች ወደፊት ይመጣሉ ብዬ አስባለሁ ብዙ ነገሮች ተሰርተው ተከናውነዋል እስፔሻሊ ሁለት ፎርሙላዎች እኔና አንድ ሌላ ሰው የሰራ ነው ፎርሙላ ተቀባይነትን አግኝቶ ጥሩ ስታተስ ላይ ነው ያለው እንግዲህ ኮሮና እስካሁን አልጠፋም ለሌላም ነገር ሊጠቅም ይችላል ምክንያቱም አሁን እኛ ለኮሮና ብለን ያዘጋጀነው ነገር ለሳምባ ህሙማን በጣም ይጠቅማል የብሪዚንግ ሲስተምን ስለሚያስተካክል ማለት ነው እና አንዱ ነገር ለብዙ ነገር ይጠቅማል በምግብ መልክ ስትሄደው ማለት ነው በመድኃኒትም እኮ አንድ መድኃኒት ለብዙ ነገር የሚጠቅም አለ መልቲፐርፐስ ያላቸው መድኃኒቶች አሉ መልቲፐርፐስ ያላቸው ምግቦችም አሉ ስለዚህ አሁን ይሄን ጅማሮ እግዚአብሔር እንዲያው አበርትቶ ወደፊት ቢያመጣልን በእውነት ለመናገር ከሆነ ብዙ ኒውትሪሽኖችን ብዙ ሜዲካል ዶክተሮችን ብዙ የባህል ሀኪሞችን ትሬኒንግ በመስጠት የክብር ዶክተሮች የሙያ ትሬኒንግ በመስጠት ዲፕሎማ ዲግሪ ማስተርስ ልንሰጣቸው እንችላለን እውቀታቸው እኮ አለ እነሱ ውስጥ ያለመማር ነገር ነው እንጂ ወደ ቴክኖሎጂ ወደ ሳይንሱ አንተ ቅድም ቴክኖሎጂ ላይ አላችሁ እኛ ደግሞ የዚህ ነገር አለ ለምሳሌ አሁን አንድ የኔን ሚልፋን አንድ የሚለውን ፎርሙላ ለመስራት እኮ እኔ ቴክኖሎጂ ያስፈልገኛል ወፍጫ ያስፈልገኛል ፕሮሰስ የሚያደርገው ማለት ነው ወንፊት ያስፈልገኛል ዘመናዊ የሆነ ወንፊት ማለት ነው በእጅ አይደለም እንዲህ እነዚህን ቴክኖሎጂዎች ወደ አንድ ቦታ በማምጣት ፕሮዳክሽኑን በከፍተኛ ደረጃ ፕሮዲስ ማድረግ የሚቻልበት ካፕሱል ያስፈልጋል ካፕሱል ኢንሰርተር ካፕሱል ፊሊንግ ያስፈልጋል የቴክኖሎጂ እገዛ ሊደረግልን ይገባል እነዚህን ነገሮች ወደፊት ለማምጣት ማለት ነው ስለዚህ በአንድም በሌላ በኩል አንተጣጣም ለማለት ነው እና የህብረተሰብ ጤና ኢንስቲትዩት እጅግ ጥሩ ስራ ሰርቷል እስካሁን ድረስ ማለት ነው ግን ሞዴል አድርጎ ወደ ውጭ ማውጣት የሆነ እንቅፋት አለባቸው እንግዲህ እንቅፋቱን እግዚአብሔር አንድ ቀን ያነሰዋል ብዬ ያስባለሁ እንጂ እዛ ውስጥ ያለው እንቅስቃሴ መልካም ነው ያንተ የመድኒት ስም ሚልፋን መስለኝ የኔ ሚልፋን አንድ እስኪ ስለሱ ትንሽ ገለጽ አድርግና ብዙ ሰው አንድ ጊዜ እዚህ የኛ ቴሌቪዥን ላይ በምን መልኩ እንደቀረባቸው አላቅም ስለአንተ ተወርቶ ብዙ እየደወሉ የማኔጅሜንቱን ያስቸግሩ እንደነበር አስታውሳለሁ አድራሻህንም ያለበትን በመግለጽ የትን ማግኘት እንዳለባቸውም እንደሚጠቀሙ በዚሁ አጋጣሚ ይታብራራ እንግዲህ አሁንኛ በሶስት ስም ስያሜ የተመዘገቡ ሶስት አይነት ፕሮዳክቶች አሉ ሚልፋን ጨይጂን ጨይጂን ሚልፋን አንድ ሚልፋን ሁለት ጨይጂን እነዚህ ቤዚክ የሆኑ ፕሮዳክቶች ናቸው እና በተለያየ ኤልመንት ደግሞ በኦርደር እኔ የማዘጋጃቸው እንትኖች አሉ እነዚህ ሶስቱ ለብዙ ህመሞች ያገለግላሉ ለበርካታ ህመሞች ለኮሌስትሮል ለፕሬር ክብደት ለመቀነስ የአንጀቱ ውስጥ ለክድኒ ፕሮብሌም ለኢንፌክሽን ለፕሮስቴት ለሳይነስ ለአስብ ለካንሰር ለእነዚህ ሁሉ የሚያገለግሉ ናቸው ለዩሪካሲድ አርትራይተስ ስኳሩን ትተዋል የስኳር ጥቅም እንደነበረው አሁን የስኳሩ ሄልዝ በነፊቱ ብዙ ነው ስኳር ብቻ አይደለም መልቲፐርፐስ ጥቅም አለው የስኳር ተጓዳኝ መሞችን እያስወገደ ስኳሩን ወደ ተቆጣጥሮ ወደ ኖርማል ሬንጅ ያመጠዋል ከዚሁ ጥቅም ባሻገር ግን ለነርቭ ያገለግላል ለኢንፌክሽኖች ያገለግላል የተለያዩ የአንጀት ውስጥ ትላትሎች እንግዲህ ብዙ ትላትሎች አሉ ለምሳሌ ሁን ለኮሶ ቢዝ ለኮሶ መድኃኒት እኮ ነው ፋርማሲ ሄደ የምትወስደው ለወስፋትም ሌላ ትወስዳለህ። ትሪኩሪስ አስካሪስ ምናምን የሚባሉ በርካታ ትላትሎች አሉ አሜባ ምናምን የሚባሉ ጃርዲያ እና ታይፈስ ታይፎይድ እኛ ግን ሚልፋና እንደሚለው ለእነዚህ ሁሉ ትሎች ሁሉ ማስወገጃ ያገለግላል አንዱ ፕሮዳክት ማለት ነው። ምግብ ነው የጎንዎች ጉዳት የለው እንደ ሻይ መጠጣት ልክ አናናስ እንደምትበላው አስበው ወይም ዱባ እንደምትበላው አስበው እና ኢንፋክት አሁን የኔ ፎርሙላዎች ወርልድ ዋይድ ተጠቃሚዎቼ በጣም ደስተኞች ናቸው በአለም ላይ መቶ ፐርሰንት ያደናል የሚል ቋንቋ እንኳን እኔም አልቀበለውም ፔሽንቶችም አይቀበሉት ማንም ሰው አይቀበለው መቶ ፐርሰንት ማዳን የሚችል እግዚአብሔር ነው ነገር ግን ከሰማኒያ ፐርሰንት በላይ ከዘጠና ፐርሰንት እስከ ዘጠና አምስት ፐርሰንት የተለያዩ ኤልመንቶች መዳን የሚችሉበት ኦፕሽን አለ በእኛ ፕሮዳክት ውስጥ ማለት ነው እና አሁን ቀደም ሲል በየኛ ቲቪ ጠይቆኝ ነበረ ያኔ የኛ ቲቪ ሲጠይቀኝ እዚህ ሁለት አደባባይ ሰገን ህንፃ ላይ ነበርኩኝ ነገር ግን 22 አደባባይ ሰገን ህንፃ ወደፊት 200 ሜትር ወደ መገናኛ ወደፊት ሄድኩና ኤልሳ ቆሎ አጠገብ ኤፍራታ ህንፃ አንደኛ ፎቅ ቀይሬ ያለው በሁለት ምክንያት ነው የቀየርኩት አንደኛ ሰገን ህንፃ ፓርኪንግ የለው ብዙ ሰዎች መኪና ይዘው የሚመጡ ናቸው ሁለተኛ ነገር ደግሞ ቤቷ ጠባብ ናት ከስተመሮች እንደዚህ የሚቀመጡበት ቦታ በቂ አይደለም ስለዚህ አሁን ያለው ቦታ ከስተመሮች መጥተው ሴፍቲያቸው ተጠብቀው ወረፋ ጠብቀው መጠቀም የሚችሉበት ሰፊ ያለ ክፍል አለ መሸጫ ክፍል አለ የኔ ቢሮ አለ እና ፕሮግረሱ ከአንድ ክፍል ወደ ሶስት ክፍል አድጓል ማለት ነው እና ከስተመሮቼም ሲመጡ ደስተኛ ሆኖ ተቀምጠው ተዝናንተው ወረፋቸውን ጠብቆ ይጠቀማሉ እና ኤፍራታ ህንፃ አዲስ ህንፃ ነው ብዙ ሰው አያውቀውም ግን ከኤፍራታ ህንፃ የበለጠ የሚታወቀው ኤልሳ ቆሎ አለ ለረዥም ጊዜ እዛ ቦታ የቆየ ማለት ነው ስለዚህ አሁን እኔ ኤልሳ ቆሎ ካፍ ብሎ ኤፍራታ ህንፃ አንደኛ ፎቅ ላይ እንገኛለን ስልክ ቁጥርም ደግሞ 938 65

ስለ እውነት ለመናገር ከሆነ ለዓለሙ ተጨማሪ ምግብ ማቀነባበሪያ ኢንተርቪው አድርገው እኔን ኢንትሮዲስ ማድረግ ብቻ ሳይሆን ለረዥም ጊዜያት እኔን ኢንተርቪው ካረጉበት ጊዜ አንስቶ እንደ ኦፕሬተርም ስላገለገሉኝ ምስጋናችሁን በጣም ከፍ ላደርግ ፈልጋለሁ እግዚአብሔር ያክብርልኝ ቃለ መጠይቁንም የጠየቁኝም በሙሉ አመሰግናለሁ የእኛ ቲቪ ህብረተሰቡን ለማገልገል ሲል እኔንም ረድሶኛል በዚሁ የህብረተሰብ አገልግሎቱን ይቀጥልላለው በጣም የሚያስመሰግን ነው እግዚአብሔር ያክብርልኝ ሌላ በመጨረሻ ላይ እንደው ታስተላልፈው የምትፈልገው መልእክት ካለ የምታመሰግነው ሊሻሻል ብላይ የምትለው ነገር ካለ እንግዲህ በእውነት በበኩሌም ማመሰግናቸው የህብረተሰብ ጤና ኢንስቲትዩት ማመስገን እፈልጋለን የኢትዮጵያ ምግብና መድኃኒት አስተዳደር ቁጥጥርን እንዲሁም በኢትዮጵያ ምግብ መድኃኒት አስተዳደር ቁጥጥር የቦሌ ክፍለ ከተማ ጽፈት ቤትን ላመሰግን ወዳለሁ ብዙ ነገር እገዛ አድርገውልኛል ብዙ ምክርም ምክር ሀሳብ ሰጥተውኛል ለምንድን ነው አሁን የዩናይትድ ኔሽን የሚፈልጋቸው አካሄድ ውስጥ ለመግባት እኛ በአንድ ጊዜ አንችልም ግን እንደ ሀገር የሀገራቸው እውቀት እንዲወጣላቸው ስለሚፈልጉ በዚህ መስመር ሄድ በዚህ መስመር ሂድ በዚህ መስመር ሂድ እያሉ አድቫይዝ ላደረጉልኝ ለእነዚህ ድርጅቶች በጣም ምስጋና ከፍ ያለ ነው በተጨማሪ ደግሞ የባህል ህክምናውን በተመለከተ የጤና ሚኒስቴር የበዛ ህይወት ኢንስቲትዩት የምግብና መድኃኒት በዛ ህይወት ኢንስቲትዩት ቢሮም ሰጥቶሃልቢሮም ሰጥተውናል በርካታ መልካም ነገሮችን አድርገውልናል እንደዚሁም ደግሞ የተለያዩ መስሪያ ቤቶች እገዛ ያደረጉልን በሙሉ እግዚአብሔር ያክብርልኝ ይችላለሁ ጥቃቅንና አነስተኛ ኢንተርፕራይዞችን ከሀገር አቀፍ እስከ ቦሌ ክፍለ ከተማ ታች ወረዳ ድረስ ያሉትን ላመሰግን ወዳለሁ በእርግጥ የእነሱን ስም ደሞሆን በትልቁ ይዤ እንድወጣ አሁን የደረስኩበት መካከለኛ ላይ ቶሎ ብለው ቦታ አመቻችተው ያውጡኝና እኔ ደግሞ ለወረዳውም ለክፍለ ከተማውም ለአዲስ አበባ ሆኜ እንደወጣ እንዲረዱኝ ይጠይቃለሁ አመሰግናለሁ ተመልካቾቻችን የዛሬው ቆይታችን በዚህ ተጠናቋል አብራችሁን ስለቆያቸው አመሰግናለሁ ኖሬቶ አንተንም አመሰግናለሁ እኔም አቶ ወሰን ሰገድ አክብረህኝ ጥሬ ስላደረክልኝ አንተንና የጣቢያውንም አመሰግናለሁ እግዚአብሔር ያክብረ